ኢትዮጵያ ትንሳኤ ጀምሯል። ታኔ ያ ምንድነው አንዱ ምልክቶቹ አንዱ በዚህ ጉዳይ በደንብ የሚያወሩ ሰዎችን አያቻለሁ ተፈጥሯል። የሚነጋገሩ ሰዎች አሉ። እዚህ ጥያቄው በደንብ የሚጠይቁ ሰዎች አሉ። ጥያቄውን ከጠየቀው ግማሽ ሆኗል። በእኔ እምነት ይሄ ዘመን ነው አሁን የማያም የግሪክም ኦራክል ምናምን ይባለው ነው። ደግሞ በመቅደሱ በኩል የጻፉትም ጽሑፍ አለ። ራሱ ማንም ሰው ቢፈትሸው የሚያገኘው ነው። ቀደም ያልኩህን እውነት መልክና ቅርጽ ባለ መልክ እዛ ላይ ለመጻፍ ሞክሬያለሁ። ግን እኔ ጻፍኩት እንጂ ጉዳዩ ሁላችንም ስለሆነ የጋራም ስለሆነ እሱ መልክ ይዞ አንድ ስብና ነው የተጻፈው። አንድ የነበረው ነው ምነግርህ። ሰብና ወይም ሴቲቱ ወይም ሰማይቱ ኢየሩሳሌም በሚስጥር ከተገለጠች እና አሁን በይፋ ልትወጣ ባለችበት ጊዜ ምን ሆነ ይላል ነገርየው። ልክ ክርስቶስ እንደ ሲወለድ ነው እንደዛ አርገው ሰዶ ክርስቶስ ሲወለድ ደስታ ነበርኩ። በሰማይ መላእክት ዘመሩ፣ እንደዚህ ሆነ ምስራች ለረኞቹ ነግራሉ። በይሄ አንድ ደስታ ነው። ልክ ሲመጣ የሚፈጠር ደስታ አለ። እኛም ሰማነው አወቅነው ደስ አለን ብለን ልንል እንችላለን። በመወለዱ ምክንያት ግን ቀጥሎ ወላጆቹ መከራ ነው የመጣባቸው። ስደት ነው የመጣው። ማርያም ይዛው ወዴት ሄደች? ወደ ግብጽ ተሰደደች። እንደዚህ አይነት አገላለጾች በመጽሐፍ ቅዱስ ውስጥ አሉ። ኢትዮጵያ የተመሰረተችበት በተለይ ራእዩ ዮሐንስ ነው። ራእዩ ዮሐንስ ነው ኢትዮጵያ። እዛ ላይ ምን አለ? ከተማይቱ ስትገለጽ ዘንዶ ከአራቱም አቅጣጫ የራሱ የሆኑትን በሙሉ አሰባሰበ ይላል። ከበበ ይላል፣ ይከባል። ስለዚህ እንደ ዴፊኒሽን ውሰደ፣ እንደ ብያኔ ውሰደውና ልክ እውነቱ ሲገለጽ ትንሳኤው ሲመጣ ምልክቱ መለከቱ ሲታወጅ ለሰሙትና ላወቁት ሰዎች ደረሰ ብለው ስራውን እየሰሩ ይቀጥላሉ። በዛው መጠን ግን እነዛ ሰዎች መከራውን ፈተናው እና መከበብ አለባቸው። በኢትዮጵያ ላይ ምናየው ነው። ኢትዮጵያ ውስጥ እውነቱ ተገልጿል። በሱ መገለጽ ሰማይና ምድር ተናወጧል። ትልቅ ትንሽ የለም። ግራ እስኪጋባ ድረስ ሰዎች ከአጠገባቸው ካለው የማንኛውም አይነት አስተሳሰብ ጋር እየተጋጩ እያሉ ነው ያሉት። የሚችሉት ግን ወደ ዘመናዊ ወደ ቀጣው የቅድስተ ቅዱሳን ዘመን ወደሚለው ወደ መቅደሱ ለመግባት እየሰሩ ናቸው፣ እየገቡ ናቸው። ወደ ቅድስት ለመግባት አሁን በቤተክርስቲያኑ ምሳሌ አንጻር ሰነ ክህነት ያስፈልጋል አይደለም። አሁን ቤተክርስቲያን ቅዱስ ለመግባት ክህነቱ ያስፈልጋል። ይሄኛውን በአሳሰብ በሰበና ስናየው ይሄንን ለማግኘት ይሄን ለማድረራትና ለመሻገር ይሄን ነገር ሰዎች እውነቱን ማወቅ አለባቸው፣ ወይም ክህነቱ ሊቀበሉት ይገባል። በሌላ አባባል መንፈሳዊ መረዳቱን ማወቁንና በህይወታቸው አምኖበት ሊገቡበት ይገባል እንጂ ጉዳዩ ተገልጧል። የመቀበል ያለ መቀበል ጉዳይ ነው። አግኝተኛል ሐሳቤ? ስለዚህ የኢትዮጵያ ትንሳኤ እንደ ንጋት ነው ማለት እየነጋ ነው የሚሄደው። አያልቅም ንጋቱ፣ እየነጋ ይሄዳል። በዛው መጠን ግን ስለተገለጸ ፈተናው ሲበዛ መከበቡ ሲኖር አይደለም። ስለወድ ተወለደ ስለወለድከው ስደት ምናምን ሊኖር ይችላል። ይሄ እውነት ያለበት ቦታ አለ። ምክንያቱም ሴቲቱን የማያገኛት ከሆነ አንተን የማላገኝ ከሆነ ይህን ጽንሰ ሀሳብ የማያገኘው ከሆነ የሚቃወመው ኃይል የውሸት ትምህርቱን ለቀቀ ነው የሚለው። የብዙ ሰዎችን አእምሮ እያበላሸ ያለው በተገለጸው እውነት አንጻር የሚለቀቅ ውሸት ነው። እውነተኛ ትንሳኤ አለ፣ ሀሰተኛ ትንሳኤ በዛ መጠን ይለቀቃል። ይሄ አሁን ኢትዮጵያ ነው። ይሄ እንደዚህ ነች፣ በቃ በስ ከሰማይ ዝቅ ከምድር ከፍ ያለች ረቂቅ ነገር ነች የሚያሰኘው ይሄንን ስናቀው ነው። በሌላ አባባል እያልኩ ያለሁት እዚህ ሀገር ላይ ፈተና ካለ እግዚአብሔር ስላለ ነው ማለት እያልኩ ነው። አግኝተኛል ሐሳቤ? እግዚአብሔር ስላለ ነው ፈተናው ያለው፣ ወይም እግዚአብሔር የሚሰራባቸው ሰዎች ስለተገኙ ነው አሳዳጁም ፈተናውም ከባቢውም ያለው። እነዚህ ምልክቶቹ ናቸው። ሌላ ቦታ ምን ለምን መከራው ነው ያለው? ምክንያቱም ተቃዋሚው ካለ የሚቃወሙት በዚህ ቦታ ተገኝተዋል ማለት ነው። አንዱ ምልክት ይሄ ነው። ስለዚህ በእኔም አረዳድ እየበለጠ እየነጋ ድል እያደረገ ይሄ እውነት
አናቃቸው እንጂ ብዙ ሰዎች ምን ሆነዋል እየተነሱ ነው በፈተናው በፈተኑስ መጣን ማለት ነው በዛ ታቀዋለና በዚህ በኢትዮጵያዊ መንፈስ ሆኜ ሳይው እኔ ኦሬዲ ዛትን ሳይውስ ነው ያለሁት ይያምናለሁ እግዚአብሔር ጉዳይ ቀስያ ላይ የነጋ የተገለጠ መገረጃው እየተነሳ ትንፋሽ እየጨረሰ ያኛው ወገን አስመሳዩም ይደከመው ስለዚህ አሐዛብን በብረት በትር የሚገዛ ወንድ ልጅ ወደ ቅድስ ገብቷል ብሎ የሚያምነውና በተክሲያን ጋር ያለው ግርዛዜ የሐዛብ ሙላት እስኪሆን ድረስ ነው ብሏል ሆነ እንደዚህ ነው እናም አሁን ግርዛዜው እየበቃ ይመጣና መከራ ያነቃል መከራ ያወልደ የሰው ነው ይወልዳል ስለዚህ ለኔ ካወቅንበት እጅግ ትልቁ የተንሳይ ድምጽ ተሰምቷል ሰዎችም ያወሩት ነው ተገልጦ ተከናውኖ ለምን አላየነው ካላልን በስተቀር ሲጀምር በሰው ስለሚጀምር አንድ ሰው ነው ቢጀምሩ አንድ ትንሽ ያ ነው ተቋም የሚሆነውና ትንሳኤው ድምጽ ተሰምቷል መለከቱ ተነፍቷል ምልክቶቹም ለዛ ነው የበዙት በያስባሉ እና ምናምነው በእንግሊዘኛ ዘ ሊቪንግ ጋድ የሚሉት ማለት የሚሰራ የሚያከናውን የሚያደርግ ነው የነ ሄኖክ ጊዜ ነው በሌላ አባባል በሚስጥርም እንደዛ ነው ይባለው ነው ይሰራል ያደርጋል ያከናውናል እንዲህ አሁን አባባሌ ታሪክ ነው ምናምን እያልኩ አይደለም ያለሁት እውነት ነው ነገርየው ህይወት ነው ሰው የሚኖረው ነው እንደዚህ የሚያምኑ ሰዎች ናቸው የሚያስፈልጉትም አሁን የሚያምን ነው የሚሻገረው የሚያውቅም አለን ብዙኩ በሚያውቀው ላይ የሚያምንና አምኖ ግድል የሚጀምር ስራ የሚያረግ ሰዎች ናቸው የሚሻገሩትና ድምጹ ተሰምተዋል ነው እኔ ድሉ የተንሳኤው ጊዜ በደንብ ካስፈለገም እንደውም ይሄ ዓለም በሚመቸው መንገድ ራሱ ማስረዳት ማሳየት ሁሉ ይችላል በደንብ ምናወራው ስለ ዓለምም ጭምር ስለሆነ ስለዚህ በምንፈልገው መልክ ስለምንፈልገው ነው እንጂ አትክል ተባቂ መስሎ ሊሆን ይችላል አናገውም ረኛ ወሎ ነው ይችላል አንድ ምሁር አንድ ፕሮፌሰር ሆኖ ሊሆን ይችላል ድምጹን የሚያቁት ያቁታል እንደዛ ነውና እንደውም አገር ያለው በእነዚህ አይነ ሰዎች ነው ድምጹን በሰሙ ሰዎች ስለዚህ ፍለፊ ሲታይ ከባባውን ስናየው አተወልዷል ማለት ነው ከባባውን ስናየው ኢየሩሳሌም ሰማይ ተገልጻለች ማለት ነው ከባባውን ስናየው መቃብሩ እንደተዘጋ ተነስተዋል ብለን ነው ምናምን ኢትዮጵያ እንደዛ ነው ምናምን ምናልባት ቅድም ብያለሁ ኢትዮጵያን እንመላቸው እነዚህ ህንስብና ያገኙ የትኛውም ሀገር ዜጋ ይሁን ድንበር የለውም ማለት ነው የኛው ነው ለዛ ነው ያሸንፋል ይቀጥላል ይገለጻል በሶስቱም የኖ ዘሮች ውስጥ ያለ መክሊት ተገልጦ እስኪፈጸም ነው እንተበቀው እንጂ አልቆል ጉዳዩ እንደዛ ነው አሁን ማምነው የሚታየኝ ሙሽራው ሲመጣ ተዘጋጁ ይባል ደናግል አለ አለ በደናግሉ ምሳሌ ልወስድልህ ሲመጣም የሚያውት የሚጠብቁት ናቸው የሚያገኙት እነቱን የሚጠብቁት ማይጠብቀው ከሆነ ማያረግበት ነግረውም እየጠበቀው ስላልሆነ ያን አንተም ታወራውን እነት እየጠበቀው ስላልሆነ በተነግረውም ያዳምጥል ይችላል ምድረ የሚያወራው ብሎ ጥሎ ሄደው እየጠበቁ ግን ያሉ ሰዎች አሉ ያ ምን ፈልገው አሁን ትንሳኤ አይደል አሁን ለምሳሌ ያለው ምን ፈልገው የኢትዮጵያ ትንሳኤ ምን ነው ያቺ ረቂቅ ተላላቅ ሰብና ምን ላት ነች የነዚህ ሰዎች ሀገር ነው ኢትዮጵያን በብዙ ምሳሌ የተጠቀሱላት በብዙ አይነት ስልጣኖች በብዙ ትልልቅ ሃይማኖቶች ውስጥ የነበራት ቦታ አለ በየትኛውም የሃይማኖት መድረኮች ቦታ አለ ኢትዮጵያ በጎ ደስ የሚል እስም ብንሆነው ደስ ይላል ብለን ምን ላቸው አይነት ባህሪያት ያሏት አንድ ገጸባሪ ነች በታሪክ ውስጥ ኢትዮጵያ ስለዚህ ያንን ማግኘት ፈልጋለህ ወይ የሚል ሰው በለይተኛውም መልካም ነገር የሚያስፈልገው ዝግጅት በእውቀት በመመረመር በመፈተሽ ራስን በማብቃት እና አሁን እንደሚል ሰው ከሶስት ነገር ነው የማይማረው ከመጻፍት ከልቦናና ከመምራን ነው ሰው የሚማረውና ከነዚህ ነገሮች እየፈተሸ ራሱን ያዘጋጁ በሆነ ወቅት ላይ
ኡቀት ብርሃን ስለሆነ የህይወት ብርሃን ስለሆነ ራሱ ሰበና ወይም ክርስቶስ ይበራል ይገልጣዋል የሰው ልጅ ሰው ያያዋል ማለት ራስን ነው የምታየው ወሌላ አባባ ስለዚህ አሁን ባልኩ መንገድ ልክ እንደዚህ እንደምናወራው እነና ሀገሩ አሁን ያነሳው አወራው አንተ ጠየቅ ይሄ ነገር ይቀርባል አይደለም መልእክት ያደርሳል ይሄ ምስል ይደርሳል አይደል ይነጋገሩት ይጫወቱ ያምና በመንፈትሽ እንደዛ ነው እና ያ ማለት ምጥ ማለት ነው ያማጥ ነው ከሆነ ምን ይሆናል ይወለዳል ስለዚህ በዚህ አይነት የውስጥን የማነቃቃትና ዝግጁነት ቢኖረን ጥሩ ነው እንድትውልድ ከግርዛዚውና ከስንፍናው ዘመን ብንወጣ ካወቅንበት የዘመን ቀላል ነው አንዳንድ ነገሮች ለማድረግ ቀላል ነው የፈለከውን አይነት ውቀት እንደዚህ ገለጥ ገለጥ አድርገን ታገኝበት ጊዜ ነው በትንንሹ እንኳን ካየ ነው ስለዚህ በማመን ውስጥ ሆኖ የሚገኝ ውቀት አለ እንደዛ አይተሰራው አባቶቻችን መንፈሳዊ እርግጠኝነት ከመን ሊመጣ ቻለ አገር እስከ መስራት የሚያደርስ ከአገር አልፎ ለዓለም ለሰው ልጅ ሁሉ የሚሆን እውነትን ይዞ ጽዋውን ሲዞር የከረመው ይሄ ማህበረሰብ የሚረከበው የሚቀበለው ጽዋውን የሚጠጣት ሰው ትውልድ ይፈልጋል ለዛ ራሱን ዝግጁ ቢያደርግ ጥሩ ነው እያስባለሁና እሱም ደግሞ ቀደም እንዳልከው በመማር በመሰጥና በማንበብ ይገኛል ራሱን ያዘጋጅ ብዬ አስባለሁ